አቤት ውድና ውድ ተመልካቾቻችን በየተባልሽ ነው ውድና ውድ ተመልካቾቻችን ውድና ውድ ተመልካቾቻችን ውድና ውድ ተመልካቾቻችን የት አባቱ እና እናኮ ውድና ውድ ተመልካቾቻችን ደሞ የከባሩ ነው ነው እንዴ ይመቻቹ ይመቻቹ ዋ ደሞ ኮልታፋ አይደለም እሺ ኮልታፋ ማለሽ ነሽ ነሽ ምን ታመጫለሽ ምንም እጩ ብጩ ምንጩ ምንድነው ነፍሴ እኛኮ የቤት ስልክ ተቆልፎብን በሹካ ጎርጉረን የደወልን በመንገድ ስልክ 20 ሳንቲም ከተን 3 ደቂቃ ያናገርን ሞባይል ኢትዮጵያ ውስጥ ሲመጣ ያየን ሞባይል የሀብታም ሰዎች መገለጫ ሲሆን ብቻ የታዘብን አይፎን 11 S8ን ሳይሆን 1100 ኖኪያን ሞቶሮላን ሶኒ ኤሪክሰንን አይተን በዘመናዊነታቸው የተደነቅን በነሱ ካንዲ ክራሽን ሳይሆን ስኔክ ጌምን ተጫውተን ያደግን Viber Telegram Instagram WhatsApp ሳናቅ በቴሌ ሜሴጅ ብቻ የተላላከን ከዘንደርና ከቲሼር በፊት በኢንፍራሬድ በብሉቱዝ የተላላከን ሰልፊን ሳናርፍ ፎቶ ቤት ሄደን በአምስት ብር የተነሳን እስኪደርስ አምስት ቀን የተጠበቀን አዋተን አገልግል ፈትፈተን ሜታቦ ሆራ ባቡጋያ ሄደን የተዝናናን 36 በሚይዘው እያጠነጠነ ፎቶ በሚያነሳው ካሜራ የተነሳን 10 ሲኪን የሚወጣው ሰፋፊ ሱሪ ያደረገን ነዋይ አረጋኸኝ ወይም ፀሐይን ሳይሆን ቲዲ አፍሮን ጎሳይና አሌክስን አብነት አጎናፈርን ጥበቡ ወርቅዬን ሃይማኖት ግርማን ታምራት ደስታን ጸደኒያ ገብረ ማርቆስን ሚካኤል በላይነን ጌዲዮን ዳንኤልን አብዱ ኪያር ኤቢዲን የመሳሰሉ ዘፋኞች በድንቅ አልበሞቻቸው ከህዝብ ሲተዋወቁ ዝነኛ ሲሆኑ ያየን ክሊፕ ኢቲቪ ስቱዲዮስ ተቀርጾ ሲተላለፍ አፋችንን ይዘን የተደመምን ድንቅ የትውልዶች ነን እኛ የዘጠናዎቹ ልጆች ስማ አባቴ እርድና ከኛ በላይ አልነበረም ስንልህ ወደን አይደለም ለምን ካልክ ጸጉራችንን በባዝሊን አፈርዘን እስኪ ቀልጥ ፀሐይ ላይ የተቀመጥን በየቤታችን እርግብ ያረባን የባምባዋ በሃይላንድ ሞልተን የጎረረን በዚች ቢልቦርድ ተመርተን ጠላ ቤት ገብተን በመርቲ ጣሳ ጠላ የጠጣን ፖሊስን ዛፓ የድግስ ቤት ምግብን ቡሌ 10 ሳንቲምን ዲናሬ ሲሙኒን ቀርክ 50 ሳንቲምን ቼላ አንድ ብርን ኤካ ብለን ይጠራን ትምርት ቤት የሀብታም ልጅ ነን ብለን ፎግረን ሰፈር ሲመጡ የሀብታም ቤት መርጠን ያሳየን ሴቶቻችን በቢዮንሴ ዊግ በጂጂ ፍሪዝ ሲዘንጡ ከንፈራቸው ሊፕስቲክ ተቀብተው ዳርዳሩን ኩል አስምረው ሲያጌጡ ፒያሳ ማህሙድ ሙዚቃ ቤት አካባቢ የተቀጣጠረን መኮንን ባቅላባ ቤት በሁለት ብር ከ50 ባቅላባን የበላን በላይ ተክሉ ኬክ ቤት በ60 ሳንቲም ኬክን የገመጥን አዲስ አድማስ ጋዜጣን ቁም ነገርና ንግስት መጽሔትን ያነበብን በአደገኛ የሽቦ አጥር ሳይሆን በጠርሙስ ስብርባሪ ግቢያችንን ከሌባ የተከላከልን ሰው ዘጠነኛ ክፍል አላልፍ ካለ ኤቨሬዲ ባትሪ ድንጋይ ብለን የተረብን ከቤቲንግ በፊት በቡርትካል ልጣጭ ኩሽ በመኪና ታርጋ ሞላ ጎደል መጪ መጪ የተጫወትን ላምባዳሻሽ ግንባራችን ላይ አርገን የፈረክን ጫማችን ጠርዝ ላይ ብረት በኩርንችት ሚስማር መተን ቋቋን ዲል ያደረግን በላፉንቲኖች አለባበስ ስታይል የተማረክን እነሱን የተከተልን በሳንፎርድ ራፕ በጆኒ ራጋ ሬጌ የተመሰጠን የቦምባርሊ ልደት መስቀል አደባባይ ሲከበር ናፈቀኝ ስሚ ይሄ ትሪ ማለት ነው ከሀገር እኩል ታሪክ አለው እንዴ ለሀዷ ግዜ አያቴ ከጣሊያኖች የተተኮሰውን ጥይት እዚህ ጋር ነታለ ቦታ አ እዚህ ጋር እንዲያድርጋ ስትመክት ማለት ነው አንጥሮ ቋ አርጎ ጥይቱ ተመለሰ ጣነው ቋ ጣም ያው ቋም እሺ ምንድነው ይሄ ባልዲ ሁሉንም ኢትዮጵያዊ እኩል የሚያረግ ባልዲ እኮ ነው ይሄ ሀብታም ደሃ በቃ እኩል ምን ሆነ በባልዲ ሁልሽም ቤት አለ እሺ እንዴ ይሄማ ድሮ አለችኝ አያቴ ዶሮ ይሰራበት ነበር አሁንማ ዶሮ የለም ድሮ ሆኖ ቀርቷል ይሄ ድሮ ቀርቷል ይሄ አያቴ ለልጅ ያሱ በታሰረ ሰዓት በዚች ነበር እንቁላል ቀቀላ ሙሉ እንቁላል ይዛለት ሄደች ታበታ ይሄ እጪ እግራማ ሳህን
اغرام نو اغرام اشي ايه ايه كو لمول لمولو ايتوبياي كو بيابيتو بنفس وقف ሁለት አንድ በትልቅ አንድ በትንሽ የተሰጠሳን እኮ ሁሉም ቤት አለ ምን ታልሽ ማይ لا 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 منها امبليت يعني ودسكي قرطمطميتو تقرطمل بلين تقرطما بيت لين قرطمطميتو تقرطمبين تو فيمس اراكشينيا توكرانا كتالكيس ايش كذا باري عارفه بقولون بلا سمتشا؟ اه باري عارفه بقولون بلا بقولو سلبلو مسلني زي درس يدرسكوت بقولو سلبلو مسلني اندزي يونكوت بقولو سلبلو مسلني تشاپا يالي تشاپا مالت او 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 غفتونيا انا مالتنا انتم مكرو بقولو اندنيون بتدي بقولو بقولو يبلو اندزي دمبوشبوشي بقولو سلبلو نو اندزي دمبوشبوشي يونكوت ليلا سلازي اه بقولو ني مسل مغب يلم ጉልበት ይሰጣል እ ገባሽ ገብቷል ብቻ ማለት ነው በቆሎ ሞክር ሞክር በተለይ ገንፎ ገንፎ በእንቱ በወተት ስትበላ እንደኛ ቁመት ይኖራል አጭራቱን ይኖራል ሳይን ራይ ነው ጥርስ ነጭ ይሆናል በቃ እና በቆሎ የሚገርም ነው ባሪያ ምናምን አትበላ ኦኬ ስለዚህ ሰነሰራዝ ያዝ አርፈ ተቀመጥ ይኖራል ሳይን ራይ ነው አያልክበት እንኳን ደስ ያለ ላገባ ነው ማግባት ጥሩ ነው ግን ምን ታበላታለህ ስራ የለም እንዴ ያንተ ደሞዝ አለ አይደለ ዋናው እኮ ፍቅር ነው ያንተን ደሞዝ አብቃክተን እንበላለን ሚስትህ ከማን ጋር ነው የምትተኛው እንዴ ሚስት ያደለች እንዴ ከኔ ጋር ነው የምትተኛው አንተ ለምበላው እኔማ በላው ምን እድ ያለብ እኔ በላሁ ማለት አንተ በላህ ማለት አይደል አልክበት ይሄን ቦክስ ካላበላ ከቤት ይውጣል እና ሳሎል ዳረጀሁኝ እኮ ይሄን ፊት ከመደግመው ባቶል ዲሻራል ግንብ ፊት
ሰሞኑን አንድ የሳውዝ አፍሪካ ወጣት ፍቅረኛውን ኬኤፍሲ ወስዶ ፕሮፖዝ ሲያደርጋ ይህንን የተመለከተው አኒል የተባለ አንድ ጆርናሊስት ወይም ጋዜጠኛ የሳውዝ አፍሪካ ወንዶች ምነካቸው እንዴት ምግብ ቤት ውስጥ ፕሮፖዝ ያደርጋታል በማለት በትዊተር ገጹ ላይ በመለጠፍ ወጣቱን ሊያሸማቀው ሞከረ። ነገር ግን ነገሩ ለበጎ ሆነና ይህን የተመለከተው የኬኤፍሲ ኩባንያ ትልቆቹ ኩባንያዎች ለሰርጋቸው ድጋፍ እንዲሰጡ ጥሪ ያቀርባል። በጥሪው መሰረት ኮካኮላ ካምፓኒ የመጀመሪያውን ጥሪ ተቀባይ ሲሆን የእናንተን ዶሮ እየበሉ የእኛን ኮካ እየጠጡ እንዴት እያየን ባላየ እናልፋለን በሚል ኮካኮላ የሰርጉን ሙሉ መጠጥ እኔ ሸፍናለሁ ሲል ቀጣይ ደግሞ ቤልዶር የጌጣጌጥ መሸጫ ኩባንያ 45000 ራንድ እንደሚያወጣውን ወርቅ ባለ ዳይመንድ ፈርጥ እኔ ያለው እኔ ሸፍናለሁ በማለት ከበር አድርጓል። እንዲሁም ኩኩላ ኤርላይንስ የበረራ ትኬት በነፃና እንዲሁም ለአምስት ቀን ምሽቶች ማረፊያ ጨምሮ እኔ ያለው ሲል፣ ኦድ የመኪና ኩባንያ በበኩሉ እንዴት ለሆቴልስ ትራንስፖርት ሲሄዱ ለምን ወጪ ያወጣሉ በሚል ነፃ የትራንስፖርት አገልግሎት ሰጥቷል። ሬን ሳውዝ አፍሪካ የኢንተርኔት ጣጣውን ለእኛ ተውት በማለት አንድ ዓመት ያልተገደበ የኢንተርኔት ጥቅል አበርክቷል። ኦፕን ቪው ካምፓኒ በበኩሉ 42 ኢንች ቲቪ ከነፃ ዲኮደር ጋር ፈታ በሉልን በማለት አንበሽ ብሿቸዋል። ሳክስ ኮንሱልቲንግ ግሩፕ ከትንሽ መጀመር ድካሙ ይገባናል በማለት ሙሉ የኤሌክትሪክ እቃ ከአንድ ዓመት ነፃ አገልግሎት ጋር ጀባ ብሏቸዋል። ማ ሳውዝ አፍሪካ ብራንድ 10000 ራንድ የሚያወጣውን አልባሳት እንዲሁም ከጫማ ጋር በመስጠት ትብብር አድርጓል። ሁሉም ቢተባበር ይላቸዋል። እንዲሁ እዚያ እናናዬ ውዴዋ ምን ታደርጊያለሽ? አረግሬሳ አረግሬሳና ዳማካሴ ጭምቅ ታረጊና እላዩ ላይ አረንጓዴ ወደ ቢጫ አልተቀየረ ሎሚ ጭምቅ ግማሿል። ከዛ አንድ ቀን ተሳድሪውና ሲጠል ነጭ ጋዝ ጠብ እላዩ ላይ። ከዛ በጠዋት ትንስትሽ ቲና ሶስቴ እንደዚህ አዙረሽ ቅጥም በአንድ ትንፋሽ ይሄ ጉሮሮሽ እንጥልሽን ቆርጦ ይጥለዋል። አንቺም ደግመሽ አዘፍኝም እኛ ምና አያልቅበት እዚህ ከምትጎለት ስራ ፈጥረ አሰራ። አረ አረ ጁስ ጁስ እየጠጣሽ ነው ጭራሽ። ምንድነው ይሄ አያልቅበት? ይሄ መርዝ ነው። ጭማቂው ውስጥ ጨመርኩት። ጭማቂውን ደግሞ አንተ ጠጣው እና ልሞት ነው ማለት ነው? ይሄን ተጠጣ አትሞትም። እሺ ቶሎ ብለህ አምጣው። ቶሎ ብለህ ቶሎ ብለህ ቶሎ ብለህ ቶሎ ብለህ 2000 ብር ነው የምሸጠው። ያዋጣሻል? ምን የስራ ፈጠራ ማለት እንዲህ ነው ብሮ። ቻው ቸልስ።